መቶ አለቃው ቢታሪኩ በደረሰ መልእክት ነው። እሳቸውም የዲደብሊው ሬዲዮ ጣቢያን ማዳመጥ ሲጀምር አብሬ ማዳመጥ የጀመርኩት የጌታቸው ደስታን ድምጽ ነው ይላሉ። ከዲደብሊው ሬዲዮ ጣቢያ ጋርም ለአመታት እንድዘልቅ ያደረገኝ አንዱ የእሱ ድምጽ ይመስለኛል። በተለይ በ1980 ዓ.ም አምባጋሌ ትግራይ በነበርኩበት ጊዜ ዓለምን የማይበት መነጽር ዲደብሊው ነበር። ይህንን ሳስታውስ ደግሞ ጌታቸው ደስታን እንዳስታውስ ያደርገኛል። ጌታቸው በጋዜጠኝነት ሙያው ባገለገለበት ዘመን ኢትዮጵያን በሁለንተናዊ መልኩን አስተዋውቋታል። የሰው ልጅ ሟች ነውና ጌታቸው ደስታም ሞተ። ጌች፣ አንተ ተለየህን እንጂ ሞትክ አትባልም። ስራህ እስከ ዓለም ፍጻሜ በሰው ልጆች ዘንድ ሲታወስ ይኖራል። በመጨረሻም ለቤተሰቦችህ መጽናናትን፣ ለአንተ ደግሞ መልካም ረፍትን እመኛለሁ ብለዋል መቶ አለቃ ውቤ ታሪኩ። እሳቸውም በየሳምንቱ በርካታ መልእክቶች ይልኩልናል። ከጊዜ አንጻር ግን የምናስተናግደው አንዱን ነው። እንደው ልፋታቸው ከንቱ እንዳይሆን ሌላኛው መልእክታቸውን አጠር አድርጌ ላሰማችሁ። ርዕሱ ላለፈ ክረምት ቤት አይሰራም ይላል። ለተቀማጭ ሰማይ ቅርብ ነው እንዲሉ በነጻነት መሬት ላይ ተቀምጦ ፍርድ መስጠትና መተቸት እንዲሁም ማንጓጠጥ ብዙ አይገድም። ችግሩ በስራ ላይ ኃላፊነትን ወስዶ ለውጤት ማብቃቱ ላይ ነው እንጂ። በሀገራችን ከ1960ዎቹ ጀምሮ ያልተወራ፣ ያልተፈጨ፣ ያልተቦካ ነገር የለም። ችግሩ ጋግሮ ለታዳሚው ማቋደሱ ነው። አንዳንድ ጊዜ ይህንን ለውጥ አልባ ጉንጭ ማልፋት ሳይ ወደፊት ሳይሆን ወደኋላ የምንሽከረከር ይመስለኛል። ለውጥ ብለን እንጀምርና ሳንራመድ ወግቤን ብለን እንወድቃለን። አንዱ ለሚሰራው በጎ መንፈስና ቅን አመለካከት የለንም። አይዞህ፣ በርታ፣ ይህን እንደዚህ አድርገው ብለን አንለውም። ብቻ ኮቴ ኮቴውን እየተከተልን ሲወድቅ ጨፍለቅ ጭነንበት መሄድ ይቀናናል። ብቻ በአጠቃላይ ላለመስማማት የተፈጠረን ህዝቦች ይሆንን ይመስለኛል። ወታደራዊ መንግስት ሲመጣ ንጉሰ ነገስቱንና ተከታዮቻቸውን ጨፈላልቆ ከምድር ገጽ አጠፋቸው። አትፍረድ ይፈረድብሃል ነውና ወያኔ በተራው ወደ ስልጣን ሲወጣ ደርግ ከፈረደበት ወንበር ላይ ተቀምጦ በደርግ ላይ ፈረደበት። ዶክተር አብይ ወደ ስልጣን ሲመጡ ከሌሎች ለየት ባለመልኩ ነገሮችን ለስለስ ባለመልኩ ለማስተናገድ ሞክረው ነበር። ግን አልሆነም። ተመለሰን ወደ ጡንቻውና ወደ ደባ ፖለቲካው ተመለሰን። ሰተት ብለን ገብተን ይህ ነው አመሌ የሚለውን ዜማ ማዜም ጀመርን። ድካሙ ሁሉ ከንቱ ታጥቦ ጭቃ ሆኖ አረፈው። የፖለቲካ አቀንቃኞች አላማቸው አንድና አንድ ተብሎ ቢሰላ የሂሳብ ማሽኑ የሚተፋው ውጤት ስልጣን የሚል ነው። ኢትዮጵያ መቼ ነው ከጦርነትና ከጥላቻ ፖለቲካ ነጻ የምትወጣው ሲሉ መቶ አለቃ ውቤ ታሪኩ ይጠይቃሉ። ቀጥለውም ያለፈውን ስህተት የታሪካችን የስህተት አካል አድርገን ለአዲስ አስተሳሰብ በር መክፈት አለብን እያልኩ ለዛሬው በዚሁ ልሰናበት ብለዋል። ወዱ ከሱዳን ገዳሪፍ ሰላም፣ እንደምን አላችሁ? የጀርመን ድምጽ ሬዲዮ አዘጋጆች በሙሉ የነጩ ቤተ መንግስት ቱጃር ዶናልድ ትራምፕ በደጃፍ የገቡበትን ቤተ መንግስት በኩርፊያ ለቀው ሄደዋል። መልእክቴን አደራ ለአየር አብቁልኝ ብለዋል አበራ ወዱ። ይኸው መልእክቶን አየር ላይ አውለናል። ሳጅን ሰለሞን ማሞ ደግሞ ከወረባቦ ሰሞኑን የተለያዩ የማህበራዊ መገናኛ ዘዴዎች ስለ ዶክተር አብይ ሁኔታ ሲያሟርቱና ስለ ደህንነታቸው ብዙ አላስፈላጊ ቃላቶችን አስጊ የሆነ ጉዳይ እንደተፈጸመ ወይም እንዳለ ተጽፎ አይቻሉ። መሪው ሁሌ ለምን በቴሌቪዥን መስኮት አልታዩም ከሚልና የዶክተሩ የመደመርና ህዝባዊ መሪነትን መቀበል የመረራቸው የኢትዮጵያን ውድቀት የሚመኙ የዘውትር ተግባራቸው የግል ስልጣን መያዝና በሬ ወለደ በመሆኑ ለእንደዚህ አይነቶቹ መልእክቶች ትኩረት መንፈግና የመሰሪዎችን እኩይ ዓላማ ማውገዝ ይኖርብናል። ከመንግስትና ከታማኝ ምንጮች ያገኘነው መረጃ ጋር በመሆን የሐሰት ዜናዎችን ላይክና ኮሜንት ከማድረግ በመቆጠብ የበኩላችንን እንወጣ በማለት ቀጥሎ የላኳትን አጭር ግጥም ለአድማጭ እንድታደርሱልኝ እጠይቃለሁ ብለዋል ሳጅን ሰለሞን ማሞ ከወረባቦ። ግጥማቸው ይከተላል። ምን ነው በመሪው ላይ አሟረቱባቸው? ሰሞኑን ኤፍቢን ስንመለከት በጠቅላያችን ላይ ያወራሉ ሟርት፣ አንዳንዶቹ ሞተ፣ አንዳንዶች ታመመ ብለው ይጽፋሉ ያለ መሰረት። ግን እውነት አይደለም፣ የነሱ ዓላማ ነው የሆነ ቅዠት። ለኢትዮጵያ ሕዝቦች እድገት ብልጽግና የሆኑ ጥላት፣ ጥሩን የማይወዱ የሐሰት ፋብሪካ ለብዙ ዓመታት፣ መኖር ለለመዱ እውነትን አርቀው ላሉ በውሸት፣ አልተመቸምና ለመጥፎ ተግባራት ዶክተሩ በእውነት ታገላቸውና ለሀገራችን ሕዝቦች የጋራ መብት አንቀጽ 25ን ከህገ መንግስቱ በተግባር ሊያውለው ያለ መታከት አመማቸውና እነሱን ከሌላው እኩል መሆናቸው በተግባር መሬት ለሲምፖል ነበረ በእነሱ ጊዜ አንቀጽ 25ን የደነገጉት ነበራቸውና በሁሉም ገጽታ የበላይነት ይህ ሲቀርባቸው አላማቸው ሆነ መሪውን ማጥፋት።
ምኞታቸውንም ሁሌ ይጽፋሉ። ሞተ ተቆረጠ ሁሌ በማለት መተግባር ባይችሉም የነሱን ዓላማ ቢያንሳቸው ጉልበት ሰውየው አይጠፋም ፈጣሪ ነውና ለተበዳጅ ሲል የሰጠው ሹመት በተግባርም ቢሆን ብዙ ጅምር አለው። የነጻነትና የዲሞክራሲ እንዲሁም ልማት ተረስተው ለኖሩ ላናሳ ብሔሮች ትኩረት በመስጠት ያለፉት መሪዎች ያላስታወሱትን በአካል ተገኝቶ መርቷል። በእውነት እቅዱም ጥሩ ነው። ለኢትዮጵያ ሕዝቦች ከተተገበረ በቀጣይ ወራት እንዲሁም ዓመት የጥፋት አካሎች ከንቱ ዓላማ ነው ተጽፎ ያየ ነው። ባለፈው ሳምንት ለሀገር ጥሩ አሳቢ ህጋዊ ለሆነ ጋርዱ ፈጣሪ ነው ጠንካራ ነው እና ለሀገር መንግስት እንትወኛ የቃላት ጦርነት ባለፈው አይተናል። ለብዙ አካሎች ለህይወት መጥፋት ሁላችን እንሁን የሰላም ተምሳሌት በያለንበት ለሰላም በመስበክ ልማትን በማልማት አሻራ እናሳርፍ ለአብሯችን እድገት። አመሰግናለሁ። ሰለሞን ማሞ ነኝ፣ ወረባቦ ፖሊስ ዘወትር ደንበኛ ቀዳሚ ምሽት። ሌላም በድምጽ የደረሰ መልእክት አለ። ና ስጥልኝ ዶቼ ቬለ ሰላም ናችሁ? በያላችሁበት ሰላማችሁ ይዛ። ስለ ካንሰር በሽታ መነሻ መንስኤ ይሆናል ተብሎ የተባለው ስለ ዲዲት የሚል ጽሁፍ ታነበብኩ በኋላ ነው ብቅ ያልኩት ማለት ነው። ኢትዮጵያ ላይ ተዲዲቱ በላይ ካንሰር የሆነው በህዝቡ ላይ ብሔር ተኮር ያደረገ ግጭት፣ በየቦታው ላይ የሚደረግ ጭፍጨፋ ነው። ካንሰሩ እንዲያለው ወይም ደግሞ የለም ማለት ካይሆን ከዛ በላይ ጎልቶ የታየው ይሄ ስለሆነ መጀመሪያ ጸረ ህዝቦች ብሔር ተኮር አድርገው እንደ ጀብድነት የቆጠሩ በጫካ ላይ ሆነው እንዲያውሬ በሰው ላይ ጥቃት እየፈጸሙ ያሉ ጸረ ህዝቦች እነሱ ብቻ ተተወገዱ። የዲዲቱ ይሄ መጨረሻ ቀላለሁ። ከባድ የሆነብን ሃይማኖትን ተኮር ያደረገ ግጭት እያስነሱ በየቦታው ላይ ጭፍጨፋ የሚካሄድ፣ ሁለተኛ እንደገና ደግሞ ብሔርን ተኮር አድርጎ በየቦታው ላይ የጅምላ ቅብር። ይሄ ነው በጣም አሰቃቂና ዘግናኝ የሆነው። ድሃ ቀን ስራ ሰርቶ እንዳይበላ፣ ሀብትም ደግሞ የሰበሰበውን ሀብቱን በጠማመና እንዳይጠቀም እያደረጉ ያሉ፣ ንብረት እያወደሙ ህዝብ እየጨረሱ ያሉ ጸረ ህዝቦች እነሱ ትኩረት ሊደረግባቸው ይገባል ምለው እንደኔ። ሚስባህ ወሊማም ነኝ ከሳውዲ አረቢያ መዲነቱል ሙነወራ ሙረራ። የራሷ ሲያርባት የሰውን ታማስላለች አለ የአገሬ ሰው ሲተርት ይላሉ። ሰው እንደ እንስሳ እየታረደ የሚቀበርበት ጠፍቶ የአውሬ ሲሳይ የሆነ በህይወት ያሉት የሚላስ የሚቀመስ አጥተው የመንግስት ያለ ድረሱልኝ እያሉ እየጮሁ የሚሰማቸው አጥተዋል፣ እየተሰቃዩ ይገኛሉ የሚል መልእክት አስተላልፈዋል። ጸሐፊው ቦታውን አልጠቀሱም። አቡ ሱማያ የተባሉ አስተያየት ሰጪ ደግሞ በሆሮ ጉድሩ ወለጋ ዞን በሰዎች ላይ የሚደርሰው መከራና ስቃይ ቀጥሏል። ጥር 14 ቀን 2013 ዓ.ም በሆሮ ወረዳ ጫቶ ከሚባል ሰፈር 3 ሰዎች ተጠልፈው እስካሁን ድረስ የደረሱበት አልታወቀም ካሉ በኋላ ጸሐፊው በአካባቢው በኦነግ ሸኔ አባላት እየደረሰ ነው ያሉትን ጥፋት ይዘረዝራሉ። የሚመለከተውን አካል ጠይቃችሁ ምላሽ እንድትሰጡን ሲሉ በቴሌግራም አንድ ስማቸው እንዲገለጽ ያልፈልጉ አስተያየት ሰጪ ጠይቀውናል። እሳቸውም ከሚዛን ቴፒ ዩኒቨርሲቲ ነበር የምጽፍላችሁ። እኔና መሰል ጓደኞችን ጨምሮ በተፈጥሮ ሳይንስ ፋክሊቲ፣ በቴፒ ካምፓስና በህግ በቋንቋና በሌሎች ፋክሊቲ ሚዛን የክረምት የምንማር መምህራን ነበርን። የምረቃ ጽሁፋችንን ጨርሰን ልንመረቅ ካለም በኋላ በኮቪድ ምክንያት ተብሎ ተቋረጠ። ሌሎች ተማሪዎች ተመልሰው የተመረቁ ሲሆን የኛ ግን ዝም ተብሎ ቀርቷል እና እኛ በዚህ ምክንያት የደረጃ እድገት አተናል። ደውለን ስንጠይቅ እኛ መረጃ የለንም ይሉናል እና አጣሩልን ይላል መልእክታቸው። ለዚህ ምላሽ እንዲሰጡን የቴፒ ካምፓስ ዳይሬክተር የሆኑት አቶ በለጠ ጋር ደውለን ነበረ። ተከታዩ ምላሽ ሰጥተውናል። ኖርማሊ አሁን ተማሪዎቻችን ለማስመረቅ እየሰራን ያለ ነው። የተፈጠረ ነገርም አሁን በዚህ አመት ላይ ምንም የለም። ሳመር ተማሪዎች ላይ የተፈጠረ ኬዝ አለ። ምናልባት 4 ተማሪዎች ከመምህሩ አላስተማረንም የሚል ሴንስ አንስተው ከአድቫይዘር ጋር የተያዘ ሬጅስትራርም ቅሬታ አስገብተው የሄዱ ተማሪዎች አሉ። በእርግጥ ከዛ ውጭ ቅሬታ ያቀረበ እኛ ቢሮ ላይ ምንም አይነት ተማሪ የለም። 4 ሰው ቅሬታ ያቀረባለ፣ ሌላው ይመረቃል ነው የሚሉኝ። ሌሎች ተማሪዎቻችን በምንም አይነት ማስተጓጎል ሳይፈጠር ምንም አይነት ችግር ያለበት ሁኔታ ይመረቃል። መቼ ነው የሚመረቁት? ሚዛን ካምፓስ ላይ አሁን 30 ላይ ነው፣ ጥር 30 ቴፒ ካምፓስ ላይ የካቲት 28 ካላንደር ወጥቶ በዛ መሰረት እየተሰራ ነው ያለው። እነዚህ ቅሬታ ቀረቡ ያሏቸው ተማሪዎች በትክክል ምን ስለሆነ ነው ቅሬታ ያቀረቡት? እንግዲህ ተማሪዎች አናግሬያቸዋለሁ። ለደን ያው የቢሮ ጋር ማስገብተዋል ቅሬታ። የተፈጠረው ኬዝ ምንድን ነው ያሉት፣ ከአድቫይዘራቸው ጋር ኮርስ አላስተማረም እስካሁን ድረስ ሳንማር ስለቆየን
አሁን ካላንደሩም ስላለቀ እኛ በዛ አድቫይዘራቸውም ነበር ያው ኖርማሊ ግራጁዌት ያደረጉ ነው ሁለት ኮርስ እና አንድ ቴሲስ ነበር የሚቀራቸው አድቫይዘር ጋር የተፈጠረ ችግር ይመስለኛል በዲፓርትመንት ደረጃም በርግጥ ታይቷል ዲፓርትመንት ዲሲም ኮሚቴ ወስኖ እንደውም ተማሪዎቹ የተማሪዎች ጥፋት እንደሆነ ነገር ነው ዲፓርትመንት ነገር ይለ ነው እሱ አድቫይዝ የሚያደርገን ከሆነ በእሱ አንቀጥልም ብለው ቅሬታ አስገብተው የወጡ ተማሪዎች አሉ ሁሴን ሞገስ የተባሉ አስተያየት ሰጪ ደግሞ ከአጋሩ አፍሪካውያን ከጆ ባይደን ምንም መጠበቅ የለባቸውም የአሜሪካ ፕሬዝዳንት ማንም ሆነ ማን የሚሰሩት የአሜሪካኖችን ጥቅም ለማስጠበቅ የአሜሪካንን የበላይነት ለማስጠበቅ ይሰራሉ እንጂ አጀንዳቸው የአፍሪካ ጉዳይ ሊሆን አይችልም አላማቸውን የሚያስፈጽሙበት ስልት ይለያይ ይሆናል እንጂ የሁሉም ግባቸው አንድ ነው ኦባማ ፕሬዝዳንት የነበሩ ጊዜ ያውም የዘር ሐረጋቸው ከኬንያ የሆነው ሰው ሲመረጡ አፍሪካውያን ብዙ ጠብቀው ነበር በር ልብ ልንለው የሚገባው አፍሪካ ላይ ጦርነት ያዘዙ የአሜሪካው ፕሬዝዳንት ኦባማ ናቸው ሊቢያን ያፈረሱ ፕሬዝዳንት ኦባማ ኢትዮጵያ ከፍተኛ የዲሞክራሲ ጦት በነበረባት ወቅት ፖለቲከኞች ከፍተኛ ወከባ እንግልትና እስር በተዳረጉበት ወቅት ገዢ ፓርቲ ምርጫውን 100% በሚባል መልኩ አሸነፍኩ ባለበት አዲስ አበባ መጥተው ቡናችንን ጠጥተው ተመልሰው ሄደዋል አፍሪካውያን ከአሜሪካውያን ምርጫ መልካሙን ከመተጠብቁ ተባብሮ በመስራት ከግጭትና ከጦርነት እርስ በርስ ከመባላት ተላቀው ሰላም ዲሞክራሲ የሰፈነባት እድገትና በልጽግና የተረጋገጠባት አፍሪካን በመፍጠር እጣፈንታቸውን ማሳመር አለባቸው ባይነኝ ይላሉ ሁሴን ሞገስ ከአጋሮ እንግዲህ ለዛሬ ተራ የደረሳቸው መልእክቶች የስካሁኑ ነበሩ አድማጮች ደብዳቤ ልትልኩልን